ጀግኖች ሀገር ተከላካዮች ናቸው። እናንተ ዛሬ የሰጣችሁን ድጋፍ እንደ ሁለተኛ ድጋፍ ነው የምንቆጥረው። አንደኛ ደረጃ ድጋፍ አድርገን የምንወስደው እኛ ጦርነት ላይ ያለን በብዙ 10,000 የሚቆጠሩ ወጣቶችን ከክልሎች ጋር ሆናችሁ አስቀሳችሁ ከኛ ጋር እንዲቀላቀሉ አድርጋችሁ የኛን ኃይል አባስታችሁ በጦርነቱ የኃይል የበላይነት እንዲፈጠር በማድረጋችሁ ከፍተኛ የሆነ ጀግነት ፈጽማችኋልና መከላከያ ሰራዊት በጣም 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 ኢትዮጵያን እበትናለሁ ብሎ በመከላከያ ሰራዊትና በኢትዮጵያ ሕዝብ ድባቅ የተመታው አሸባሪው ትህነግ የቀረው ኃይል እስኪጠፋም ድረስ ይመታል ያሉት ፊልድ ማርሻል ብርሃኑ ጁላ መከላከያ ሰራዊት ኢትዮጵያ የገጠማትን ሁሉ ጠላት እንዲመክት ወደፊትም ወጣቶች ከጎናችን ልትቆሙ ይገባል ብለዋል። የብልጽግና ፓርቲ የፖለቲካና ሲቪክ ማህበራት ዘርፍ ኃላፊ ዶክተር አለሙ ስሜ በበኩላቸው ወጣቱ ኢትዮጵያ የገጠማትን ፈተና በጀግንነት መክቷል ያሉ ሲሆን ጀግናው መከላከያ ሰራዊትን በመቀላቀልና በተለያየ አደረጃጀት ላደረጉት አስተዋጽኦ ምስጋና አካላት ለሰራዊታችን የሚደረጉ ድጋፎች ተጠናክረው ቀጥለዋል። ለተለያዩ ሪፖርተሮቻችን ዘገባ ዝርዝር መኮንን ወንድሜ ነህ። የብሔራዊ መረጃና ደህንነት አገልግሎት ለጀግናው የሀገር መከላከያ ሰራዊት 3 ሚሊዮን ብር ድጋፍ አደረገ። ድጋፉን ያስረከቡት የብሔራዊ መረጃና ደህንነት አገልግሎት ምክትል ዳይሬክተር ጀነራል ኮሚሽነር እንዳሻውጣ ሰው ድጋፉ ከተቋሙ ሰራተኞች የወር ገቢ ላይ የተሰበሰበ መሆኑን ገልጸው የሀገርን ሉዓላዊ ክብር ለማስጠበቅ በሚደረገው ርብርብ ተቋሙ ከመከላከያ ሰራዊት ጋር በጋራ በመሆን የተለያዩ ስራዎችን ሲሰራ እንደቆየ ተናግረዋል። ሰራዊቱ እያስገኘ ያለው አመርቂ ውጤት የሀገራችን ሰላም እንዲረጋገጥ ጉልህ ሚና አለው ያሉት ኮሚሽነሩ በቀጣይም የብሔራዊ መረጃና ደህንነት አገልግሎት ለጀግናው የሀገር መከላከያ ሰራዊት የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ገልጸዋል። ድጋፉን የተረከቡት የዋር ኮሌጅ ዋና አዛዥ ሜጀር ጀነራል ሀብታሙ ጥላውን ከራስ በፊት ለህዝብና ለሀገር በሚል እሴት ሰራዊቱ ሀገርን ሲያድን፣ ህዝቡ ደግሞ የሚያደርገው ድጋፍ ለሰራዊቱ ትልቅ የሞራል ስንቅ ከመሆኑ ባሻገር ለቀጣይ ተልእኮም ዝግጁ እንዲሆን ያደርገዋል ብለዋል። ሀገርንና ህዝብን በማዳን ተልእኮ ላይ የብሔራዊ መረጃና ደህንነት አገልግሎት ላደረገው ድጋፍም ሜጀር ጀነራል ሀብታሙ ጥላውን ምስጋና አቅርበዋል። የብሔራዊ መረጃና ደህንነት አገልግሎት ከዚህ ቀደም ግንባር ድረስ በመሄድ ለተጎዱ ወገኖች ከ500,000 ብር በላይ የሚገመት የአልባሳት ድጋፍ ማድረጉም ተጠቁመዋል። ከተለያዩ የዓለም ክፍሎች የተውጣጡ ዲያስፖራዎች ከ3 ሚሊዮን ብር በላይ የሚገመቱ 50 ሰንጋዎችን ለሰራዊቱ አበርክተዋል። ድጋፉን ያበረከቱት ዲያስፖራዎች በሰጡት አስተያየት ከዚህ በፊት ለሰራዊቱ የተለያዩ ድጋፎችን ሲያደርጉ መቆየታቸውን የገለጹ ሲሆን የሚያደርጉትን ድጋፍ አጠናክረው እንደሚያስቀጥሉም አረጋግጠዋል። ድጋፉን የተረከቡት የመከላከያ ሚኒስትር ዴኤታ ወይዘሮ ማርታ ሉዊጂ የተደረገው ድጋፍ ትልቅ መሆኑን ጠቁመው አንድነታችንን አጠናክረን ለኢትዮጵያ እድገት ልንሰራ ይገባል ሲሉም መልእክታቸውን አስተላልፈዋል። በሌላ በኩል በፌዴራል ማረሚያ ቤት ኮሚሽን የከፍተኛ ጥበቃ ማረሚያ ቤት ማዕከል በተለምዶ ቃልቲ ተብሎ በሚጠራው ማረሚያ ቤት የሚገኙ የሕግ ታራሚዎች ለአገር መከላከያ ሰራዊት ከ180,000 ብር በላይ የገንዘብ ድጋፍ አድርገዋል። በድጋፍ ርክክብ ወቅት የተገኙት የከፍተኛ ጥበቃ ማረሚያ ማዕከል ዳይሬክተር ኮማንደር ጫላ ጸጋ ለኢትዮጵያ የግዛት አንድነት መጠበቅ ከሰራዊቱ ጎን በመሆን የሀገራችንን ሉዓላዊነት ማስከበር የሁሉም ዜጋ ኃላፊነት በመሆኑ ታራሚዎችም ያደረጉት ድጋፍ ሊበረታታ የሚገባው መሆኑን ተናግረዋል። ድጋፉን የተረከቡት የመከላከያ ፋይናንስ ዘርፍ ዳይሬክተር ብርጋዴር ጀነራል ዘላለም ፈተና ሕዝቡ የሚያደርገው ድጋፍ ለሰራዊቱ የሞራል ስንቅ መሆኑን ገልጸው ለተደረገው ድጋፍም ምስጋና አቅርበዋል። ታራሚዎችን ወክለው ድጋፉን ያስረከቡት የሕግ ታራሚ አብዱልቃድር አህመድ ሰራዊቱ በየአውደ ግንባሩ የሀገርን ህልውና ሲያረጋግጥ በግንባር ሄደን መደገፍ ባንችልም ባለን አቅም ግን ከጎኑ በመሆን የበኩላችንን እናደርጋለን ብለዋል። በሌላ በኩል የኢትዮጵያ አእምሯዊ ንብረት ባለሥልጣን ለመከላከያ ሰራዊት፣ ለልዩ ኃይልና ሚሊሻ አባላት እንዲሁም በጦርነቱ ምክንያት ለተፈናቀሉ ወገኖች የአልባሳትና የምግብ ድጋፍ አድርጓል። የአማራ ወጣቶች ማኅበርና አጋር ድርጅቶች በጋራ በመሆን በቤላ ማገገሚያ ማዕከል ለሚገኙ የሰራዊት አባላት የምሳ ግብዣ አድርገዋል። በመርሃ ግብሩ ላይ የቀድሞ ሰራዊት ከፍተኛ መኮንኖችና በጎ ፈቃደኞች ተገኝተው ሰራዊቱን የመገቡ ሲሆን የሙዚቃ ዝግጅትም ቀርቧል። የቤላ ማገገሚያ ማዕከል አዛዥ ኮሎኔል አባተ ምስጋናው ማኅበረሰቡ ማዕከሉ የሚያስፈልገውን ቁሳቁስ ጨምሮ በየጊዜው በጦርነቱ የተጎዱ የሰራዊት አባላትን በመጠየቅ
የሞራል ድጋፍ እያደረገ ይገኛል ብለዋል። የምስራቅ እዝ በውጊያ የተሻለ ውጤት ላመጡና መቆያ ጊዜያቸውን ለሸፈኑ የሰራዊት አመራሮችና አባላት የማዕረግ እድገት ሰጠ። ምስራቅ እዝ ሽብርተኛው ህወሓት በከፈተው ጦርነት በመዋጋትና በማዋጋት ጠላት ላይ ከፍተኛ ኪሳራ እንዲደርስ ላደረጉ የመቆያ ጊዜያቸውን ለሸፈኑና ካሉበት ኃላፊነት አንጻር አንድ ደረጃ ከፍ ማለት ለሚገባቸው አመራሮችና አባላት የማዕረግ እድገት ሰጥቷል። የምስራቅ እዝ ዋና አዛዥ ሌተናል ጀነራል መሐመድ ተሰማ መንግስትና ህዝብ የሰጡንን ተልእኮ በድል አድራጊነት ፈጽመን ለቀጣይ ግዳጅ እየተዘጋጀን ባለንበት ወቅት የሰራዊት አባላቱ የማዕረግ እድገት ማግኘታቸው ተጨማሪ አቅም እንደሚሆናቸው ጠቁሞ አባላቱ የተለያዩ መሰናክሎችን ማለፍ የሚያስችላቸውን ጥበብና ክህሎት በመጠቀም ግዳጃቸውን በብቃት ሊወጡ እንደሚገባ መልእክታቸውን አስተላልፈዋል። ዘገባው የዳንኤል አወል ነው። የመከላከያ ዘመቻ ዋና መምሪያ አመራርና አባላት የተሰጣቸውን ሀገራዊ ተልእኮ በውጤታማነት መፈጸማቸውን የመከላከያ ኃይል ስምሪትና ክትትል መምሪያ ኃላፊ ሜጀር ጀነራል ተስፋዬ አያሌው ገለጹ። የመከላከያ ዘመቻ ዋና መምሪያ የሀገርን ሰላምና አንድነት ለማስጠበቅ ባለፈው አንድ ዓመት ስኬታማ የግዳጅ አፈጻጸም ላስመዘገቡ አመራሮችና አባላት ሜዳሊያ፣ የማዕረግ እድገትና የምስክር ወረቀት አበርክቷል። በዕለቱ የተገኙት የመከላከያ የኃይል ስምሪትና ክትትል መምሪያ ኃላፊ ሜጀር ጀነራል ተስፋዬ አያሌው የዘመቻ ዋና መምሪያ አባላት ሰራዊቱም አስፈላጊውን ድል እንዲያስመዘግብ ያለመታከት 24 ሰዓት ሲሰሩ መቆየታቸውን አስታውሰው ሽልማቱ ለቀጣይ ግዳጅ የበለጠ ኃላፊነት እንደተጣለባቸው የሚያስገነዝብ መሆኑን ተናግሯል። የተሰጠው እውቅና በጋራ የተሰራ መሆኑን መገንዘብ እንደሚያስፈልግ የተናገሩት ጀነራል መኮንኑ በአውደ ውጊያዎች የተገኘውን ተሞክሮ በማስፋት ለቀጣይ ግዳጅ መዘጋጀት እንደሚያስፈልግም አሳስበዋል። የመከላከያ ዘመቻ ዋና መምሪያ ጽህፈት ቤት ኃላፊ ሻለቃ ተስፋዬ የመምሪያው አባላት የተሟላ የሰው ኃይል ሳይኖር የተሰጧቸውን ግዳጆች በተገቢው መወጣታቸውን ጠቁሞ መንግስት ለክፍሉ አመራርና አባላት የሰጠው የማዕረግና የሜዳሊያ ሽልማት ለክፍሉ ተጨማሪ የሞራል ምንጭ እንደሚሆን ተናግሯል። ዘገባው የሪፖርተራችን ወንድሜን አምባይ ነው። የሰሜን ምዕራብ እዝ የሀገራችንን ሰላምና ደህንነት ለማረጋገጥ በሚያስችል የዝግጁነት ደረጃ ላይ እንደሚገኝ ተገለጸ። የእዙ አመራር የኮሩን የግዳጅ ቀጠና ተመልክተዋል። አመራሩ ሀገራችን ለአያሌ ዘመናት ታፍራና ተከብራ የኖረችው በአይደፈሬ ልጆቿ መስዋዕትነት መሆኑን ገልጸው ሰራዊታችንም የሀገርን ሉዓላዊነት ለማስከበር በአስተማማኝ የዝግጁነት ደረጃ ላይ እንደሚገኝ አረጋግጧል። በዙ የአንድ ክፍለ ጦር አመራር በበኩላቸው ክፍለ ጦሩ የዕለት ተዕለት አቅምን የሚያዳብሩ ወታደራዊ ስልጠናዎችን ለአባላቱ በመስጠት አስተማማኝ የዝግጁነት ደረጃ ላይ እንደሚገኝ ገልጸው ሰራዊቱ ከአካባቢው ህብረተሰብ ጋር በመቀናጀት የሰርጎ ገቦችን የሽብር ሴራ በማክሸፍና ሰላምን በማረጋገጥ ሀገራችን የምታደርገውን የመልሶ ግንባታ ምዕራፍ ግቡን እንዲመታ በሁለንተናዊ መስክ የበኩላቸውን ድርሻ እየተወጡ እንደሚገኙ ገልጸዋል። ዘገባው የአይተነው ወንዴ ነው። በአሸባሪው የህወሓት ቡድን የተቃጣውን ሀገር የማፍረስ ተግባር በመቀልበስ ሂደት የመከላከያ ጤና ሙያተኞች ከፍተኛ ድርሻ እንደነበራቸው ተገለጸ። የመከላከያ ጤና ዋና መምሪያ በስሩ ላሉ የጤና ኃላፊዎችና ሙያተኞች ትኩረቱን ኤችአይቪ ቫይረስና ተያያዥ ጉዳዮች ላይ ያደረገ ስልጠና ለአራት ቀናት ሰጥቷል። ዘገባው የአየነው አባይ ነው። ወይናረግ በቀለ እንደሚከተለው ታቀርበዋለች። በመከላከያ ጤና ዋና መምሪያ የበሽታ መከላከልና ጤና ማበልጸግ መምሪያ አስተባባሪነት ለአራት ቀናት ትኩረቱን ኤችአይቪ ኤድስ ላይ ያደረገ ስልጠና ከተለያዩ ክፍሎች ለተውጣጡ የጤና ሙያተኞችና ኃላፊዎች ተሰጥቷል። የምድር ኃይል ጤና መምሪያ ኃላፊ ብርጋዴር ጀነራል ይልማ መኳንንቴ በህግ ማስከበር ዘመቻው የተቋሙ የጤና ሙያተኞች ትልቅ ስራ መስራታቸውን ጠቁመው በጦርነቱ ምክንያት ተቋርጠው የነበሩ ስልጠናዎች መጀመራቸው ተቋሙ የያዘውን ዘመናዊና ጤናማ የሰራዊት ግንባታ ሂደት እውን ለማድረግ ሚናው የጎላ መሆኑን ተናግረዋል። ጀነራል መኮንኑ አክለውም ጦርነት ለተላላፊ በሽታዎች መስፋፋት ምቹ ሁኔታን የሚፈጥር በመሆኑ ሰልጣኞች ከስልጠናው ያገኙትን እውቀት በመጠቀም በክፍላቸው ሰፋፊ ስራዎችን እንዲሰሩ አሳስበዋል። በመከላከያ ጤና ዋና መምሪያ የበሽታ መከላከልና ጤና ማበልጸግ መምሪያ የኤችአይቪ ኤድስ ቫይረስ መከላከልና መቆጣጠሪያ ቡድን አስተባባሪ ዶክተር ይሄይ ሳይተንፍሱ በበኩላቸው የኤችአይቪ ቫይረስ ስርጭት በሀገራችን በከፍተኛ ሁኔታ እየጨመረ መምጣቱን ጠቁመው ሰራዊቱም የህብረተሰቡ አንድ አካል በመሆኑ በቫይረሱ እንዳይጠቃ ከተቋሙ የጤና ሙያተኞች ትልቅ ስራ ይጠበቃል ብለዋል። አስተያየታቸውን የሰጡ የስልጠናው ተሳታፊዎች ከስልጠናው ትልቅ አቅም እንዳገኙ ጠቁመው ያገኙትን እውቀት ተጠቅመው በክፍላቸው በርካታ ስራዎችን እንደሚሰሩ ተናግረዋል።
በምስራቅ ወለጋ ዞን ሌቅ አዱለቻ ወረዳ የአምበልታ ከተማ ነዋሪዎች ኦነግ ሸኔን በቁርጠኝነት እንደሚታገሉ ገለጹ። የአምበልታ ከተማ ወጣቶች በምስራቅ ወለጋ በበርካታ ቦታዎች በሰራዊታችን እየተደመሰሰ የሚገኘው የኦነግ ሸኔ ቡድን ወደ አምበልታ ከተማ ሲሸሽ ቀላል ተሽከርካሪዎቹን ለማምለጫነት እንዳይጠቀምባቸው ወደ ሰራዊታችን ካምፕ በማምጣት የሀገር አለኝታነታቸውን አሳይተዋል። የምዕራብ እዝ ማሰልጠኛ ማዕከል አዛዥ ተወካይ የኦነግ ሸኔ ቡድን በምስራቅ ወለጋ ዞን በሬዳ ሶርማ፣ ሳሲጋ፣ ሎምጫ አካባቢዎች በሰራዊታችን እየተመታ በመሆኑ መውጫ ፍለጋ በቁበታ እምበልታ ሲበታተንና ሲሸሽ የእምበልታ ከተማ ህዝብ አካባቢው ነዋሪዎች ያሳዩት ትግል ሰላም ወዳድነታቸውን የሚያሳይ መሆኑን ጠቁሞ ማሰልጠኛ ማዕከሉ በግዳጅ ቀጠናው ከክልሉ ልዩ ኃይል፣ ፖሊስ፣ ሚሊሻና ሌሎች ከሚመለከታቸው አካላት ጋር በጋራ በመስራት የኦነግ ሸኔና የግብረ አበሮቹን ዓላማ በጋራ እያከሸፉ እንደሚገኙ አብራርተዋል። በምስራቅ ወለጋ የሌቅ አዱለቻ ወረዳ ቁበታ አምበልታ ቀበሌ አስተዳደር አቶ ጀማል ሙሳ በበኩላቸው የቀበሌው ህዝብ የኦነግ ሸኔ ቡድንን በመታገል ለመከላከያ ሰራዊታችን መረጃ በማቀበልና አካባቢውን በንቃት በመጠበቅ የበኩሉን ኃላፊነት እየተወጣ እንደሚገኝ ገልጸዋል። የቁበታ አምበልታ ቀበሌ ነዋሪዎች በሰጡት አስተያየት ህብረተሰቡ በኦነግ ሸኔ ዘረፋና እንግልት እየደረሰበት እንደሚገኝ ጠቁሞ ኦነግ ሸኔ ሙሉ በሙሉ እስኪጠፋም ከሰራዊቱ ጎን በመሆን የሚጠበቅባቸውን እንደሚያበረክቱ አረጋግጠዋል። ዘገባውን ያደረሰን አድኖ ተማረ ነው። በኦሮሚያ ክልል ምስራቅ ሐረርጌ ዞን የባቢሌ ወረዳ ወጣቶች ሰራዊቱን በከፍተኛ ሁኔታ እየተቀላቀሉ መሆኑን የባቢሌ ወረዳ አስተዳዳሪ አቶ ታጁ አደም ገለጹ። አቶ ታጁ አደም ባለፉት የህወሓት የአገዛዝ ዓመታት ሰራዊቱ እንደ ሰላም አስከባሪ ሳይሆን የስርዓቱ አገልጋይ ተደርጎ እንዲቆጠር፣ እንዲፈራና እንዲጠላ መደረጉ ወጣቱ ትውልድ ሰራዊታችንን እንዳይቀላቀል አድርጎት መቆየቱን አስታውሰው ተቋሙ በለውጡ ማግስት ባደረገው ሪፎርምና ማስተካከያ የወጣቱ አመለካከት በመቀየሩ በባቢሌ ወረዳ በተከታታይ በተደረጉ የሰራዊት ምልመላዎች በርካታ ወጣቶች ሰራዊታችንን መቀላቀላቸውን ገልጸዋል። የወረዳው ነዋሪዎች በሰጡት አስተያየት ወጣቶች ሀገራቸውን በውትድርና ሙያ እንዲያገለግሉ መርቀው መሸኘታቸውን አጠናክረው እንደሚቀጥሉ አረጋግጠዋል። ዘገባው የዳንኤል አወል ነው። በሰባተኛ እዝ ስር ካሉ ኮሮች የተውጣጡ የሰራዊት አባላትን ያሳተፈ ወቅታዊ ውይይት ተካሄደ። ውይይቱ በእዝ ደረጃ ከሻምበል አመራር በላይ ያሉ የሰራዊት አባላትን ያካተተ ሲሆን ሰራዊቱን ለበለጠ ድል የሚያበቃ መሆኑም ተመልክቷል። በውይይቱ ሰፋ ያለ ሀሳብና አስተያየት የተንሸራሸረ ሲሆን የሰባተኛ እዝ ዋና አዛዥ ውይይቱ የሀገር መከላከያ ሰራዊት ለሚዋደቅለት ዓላማና የህዝቡን አንድነት በጽኑ ለማረጋገጥ ከፍተኛ ሚና እንዳለው ገልጸው ሰራዊቱን በተጠናከረ መልኩ ለቀጣይ ተልእኮ ለማዘጋጀት እንደሚረዳም ጠቁመዋል። በተያያዘ ዜና የሰባተኛ እዝ የምስረታ በዓሉን ያከበረ ሲሆን በግዳጅ አፈጻጸማቸው የላቀ ውጤት ላስመዘገቡ አባላቱም ምስጋናና እውቅና ሰጥቷል። ዘገባው የቀለመወርቅ አዳነ ነው። በመጨረሻም ዜና እረፍት። ብርጋዴር ጄኔራል መስፍን አበበ ደገፉ ባደረባቸው ድንገተኛ ህመም በሕክምና ሲረዱ ቆይተው በ82 ዓመታቸው ከዚህ ዓለም በሞት ተለዩ። መስከረም 29 ቀን 1932 ዓ.ም ከአባታቸው ከኮሎኔል አበበ ደገፉና ከእናታቸው ከወይዘሮ ሙሉመቤት ወልደ መድን በአሰበ ተፈሪ ከተማ የተወለዱት ብርጋዴር ጄኔራል መስፍን አበበ ደገፉ በተማሩበት የታንከኛና የሜካናይዝድ ሙያ በተለያዩ የጦር ክፍሎች ኢትዮጵያን ለ30 ዓመታት አገልግለዋል። ጄኔራል መኮንኑ ለሀገራችን ባበረከቱት የ30 ዓመታት አገልግሎት በሰሜን ጦር ግንባር ወታደራዊ ግዳጃቸውን በጀግንነት ሲወጡ በመቁሰላቸው የቁስለኛ ሜዳይና የ15ና የ20 ዓመት የረጅም ዘመን አገልግሎት ሜዳይ ተሸልመዋል። ጄኔራል መኮንኑ በናይጄሪያና በካሜሮን ተከስቶ በነበረው የድንበር ግጭት ወቅት የተኩስ አቁም የዓለም አቀፍ ታዛቢ ቡድን አባል በመሆን የሰሩ ሲሆን በአንጎላና በናሚቢያ የአፍሪካ ሰብአዊ እርዳታ ድርጅት ውስጥ በሙያቸው አገልግለዋል። ብርጋዴር ጄኔራል መስፍን አበበ ባደረባቸው ህመም በሕክምና ሲረዱ ቆይተው በተወለዱ በ82 ዓመታቸው ከዚህ ዓለም በሞት ተለይቷል። የቀብር ስነ ስርዓታቸውም በቅድስት ስላሴ ካቴድራል በወታደራዊ ስነ ስርዓት ተፈጽሟል። ብርጋዴር ጄኔራል መስፍን አበበ ባለትዳርና የአንዲት ሴት ልጅ አባት ነበሩ። ተመልካቾቻችን፣ ለዕለቱ የያዝናቸው ዜናዎች የተመለከታችኋቸውን ይመስሉ ነበረ። ቀሪ ፕሮግራሞቻችን ይቀጥላሉ። በያላችሁበት ጥሩ ጊዜ ይሆንላችሁ።